ሰላም ሰላም ጤና ይስጥልን ውድ የሰብለና በዛብ YouTube ቻናል ቤተሰቦች እንዴት ናችሁ በእያላችሁበት ሰላምታዬ ይድረስ ብያለሁ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ የዛሬው አዲስ ቪዲዮአችን ደግሞ ትኩረቱን የሚያደርገው የምንጽፋቸው ቴክስት ሜሴጆች ላይ ይሆናል ወንዶችን በደንብ የሚያስደስታቸው ወይም ደግሞ በቀላሉ በእናንተ ፍቅር እንዲያዙ የሚያደርጓቸው የቴክስት አይነቶች ምንድናቸው የሚሉትን ነው የምነግራችሁ እንግዲህ ወንዶች በብዛት የሚወዷቸው አይነት ቴክስቶች ወይም ደግሞ በቀላሉ ከነሱ ጋር ያላችሁ ግንኙነት ወደ ፍቅር እንዲያድግ መሰለቻቸት እንዳይኖር የሚያደርጉ የሜሴጅ አይነቶችን ነው የማነሳው ማለት ነው አብራችሁኝ እንድትቆዩ ጋብዝኳችሁ አዳዲስ ተመልካቾች ካላችሁ ቻናላችን ሰብስክራይብ በማድረግ የሰብለና በዛብ YouTube ቻናል ቤተሰብ አባል መሆን ትችላላችሁ ከሚሊዮኖች መካከል እንደ አንዱ መሆን ትችላላችሁ ማለት ነው ሰብስክራይብ ስታደርጉ ሁሌም የደውል ምልክት መጫን አትርሱ እንዲሁም ደግሞ የኖቲፊኬሽን አማራጭዋ ተመጣጣለች የደውል ምልክቷን ስትጫኑ የሚመጣውን የኖቲፊኬሽን አማራጭ ኦል የምትለዋን መምረጣችሁን አትርሱ ሁሌም የምንሰራቸው ቪዲዮዎች ወደናንተ ይደርሳሉ ማለት ነው ምናልባትም እንግዲህ ኢትዮጵያ ውስጥ ሆናችሁ ይሄንን ቻናል የምትከታተሉ በርካታ ተመልካቾች እንዳላችሁ እንግዲህ የተመለከትኩ ነው ኮሜንቶችን እየሰጣችሁ ነው ምናልባትም ተገናኝተን በቪዲዮ የተለያዩ ሐሳቦችን ከኛ ጋር መስራት መትፈልጉ ከሆነ ሊንካችሁን ወይም ደግሞ ኮንታክታችሁን በኮሜንት ስር ማስቀመጥ ትችላላችሁ ከናንተ ጋር ለመስራት ዝግጁ ነን ከዛ ባለፈ ግን አብራችሁኝ ያላችሁ ውድ ተመልካቾቼ ሁላችሁንም ላመሰግናችሁ እወዳለሁ ወደ መረጃዬ ወስዳችኋለሁ አብራችሁኝ ቆዩ ተመልሻለሁ ውድ ተመልካቾቼ የዛሬው ርዕሰ ጉዳያችን እንግዲህ ወንዶችን የሚያስደስቷቸው የቴክስት አይነት ወይም ደግሞ በቀላሉ ወደናንተ ፍቅር እንዲመጡ የሚያደርጓቸው ወይም ደግሞ ወንዶች የሚወዷቸው የቴክስት አይነቶች የሚባሉት ምን አይነት ናቸው የሚሉትን ወደናንተ የተወሰኑትን ለማድረስ ወዳለው በርግጥ ሁሉም ሰው አንድ አይነት ባይሆንም ወይም ደግሞ ሁሉም ሰው ተመሳሳይ ፍላጎት ምርጫ ባይኖረውም ወይም የወንዶችን ፍላጎት ሙሉ በሙሉ ማወቅ ባይቻልም አብዛኞቹ የሚስማሙበትን የሜሴጅ አይነቶች ነው እንግዲህ ላቹ የመጣውት ከዛ በፊት ግን የምንመለከተው እንግዲህ ሜሴጅ ስንጻጻፍ ከፍቅረኞቻችን ወይም ከየትኛው አይነት ሰው ጋር ስንጻጻፍ መከተል ያለብን ሩሎች አሉ ህጎች አሉ እነሱ ነግራችኋለሁ ሩሎቹን እንግዲህ ተንተን አድርገን ስንመለከት አር የሚጀምረው ምንድነው ሪድ ይላል እንግዲህ እያንዳንዳችሁ ሁላችሁ ሜሴጅን ስትጻጻፉ ከፍቅረኛችሁ ወይም ከምትወዷቸው ሰዎች ጋር ሜሴጅ ስትጻጻፉ በመጀመሪያ ማድረግ ያለባችሁ የጻፋችሁትን ሜሴጅ መልሳችሁ ማንበብ መቻል አለባችሁ በጣም በጥንቃቄ ይሄንን ነገር ማድረግ መቻል አለባችሁ ምክንያቱም ከምንጽፋቸው የሜሴጅ አይነቶች ወይም ደግሞ ካጻጻፋችን ሰዎች በተለያየ መንገድ ሊረዱን ወይም ደግሞ ሊገምቱን ይችላሉ ማለት ነው ምክንያቱም ከንግግራችን ካለባበሳችን ብዙ ሰዎች በተለያየ መንገድ ሊያዩን እንደሚችሉ ሁሉ የሜሴጅ አጻጻፋችን ላይ ጥንቃቄ ማድረግ መቻል አለባችሁ በተለይ ስፔሊንግ ምናልባትም በአማርኛም በእንግሊዘኛም በሚችሉት ቋንቋ ልትጽፉ ትችላላችሁ ግን ድጋሚ ማንበብ መቻል አለባችሁ የምጽፈው ነገር ከኔ ጋር ይሄዳል ወይ ለለው የፈለኩት ነገር ይሄ ነው የሚለውን እያንዳንዱ ነገር በጥንቃቄ ማየት ይኖርባችኋል እንግዲህ እነዚህ ነገሮች ወሳኝ ስለሆኑ ነው ስለሚያስገምቱን ማለት ነው ስለዚህ ሪድ የመጀመሪያው ይሄንን መርሳት የለባችሁም ደግማችሁ ማንበብ ደጋግማችሁ ካያችሁ በኋላ የምትፈልጉት ሐሳብ ተቀምጧል ትክክል ገልጻችሁታል የሚለው ነገር ካያችሁ በኋላ መላክ ትችላላችሁ ይሄ ዋነኛው ነገር ነው ማለት ነው ስለዚህ ከሩሎቹ መካከል አር ይሄንን ይገልጻል ዩን ስንመለከት ደግሞ ዩዝ ቪዥዋል ላንጉጅ ይሉታል እንግዲህ ነጮቹ ብዙ ጊዜ ምን ለማለት ነው መስል ከሳሽ ሆኑ ቃላቶችን በተለይ ለመጠቀም ብትችሉ እንግዲህ በእኛ ቋንቋ ስንገልጸው በአምሮአችን ውስጥ የምንጽፈው ነገር መልእክቱ ሰውየው ጋር ደርሶ ቢያንስ በአምሮ ውስጥ መስል መፍጠር ስዕል መፍጠር እንዲችል የሚያስችለውን አይነት ቃላት ለመጠቀም መሞከር መቻል አለባችሁ ምንም አይነት ትርጉም የማይሰጡ ሴንስ የማይሰጡ ወይም ደግሞ መልእክቱ ግልጽ ያልሆነ አይነት ሜሴጆችን መጠቀም የለባችሁም ለማለት ነው እነዚህ ወሳኝ ህጎች ናቸው የምነግራችሁ ስለዚህ ምስል ከሳች አምሮ ውስጥ የሆነ ነገር እንዲፈጠር ወይም አንቺን ወይም ደግሞ ልታስተላልፉ የፈለግሽው መልእክት በአምሮ ውስጥ መሳል እንዲያስችለው የሚያደርጉትን ቃላት መጠቀም መቻል አለባችሁ ስለዚህ ዩ ይሄንን ነው የሚገልጸው ማለት ነው ኤልን ስንመለከት ደግሞ ከህጎቹ መካከል ሊቭ ሂም ዋንቲንግ ሞር ይሉታል ምንድነው እንግዲህ እኛ ስንመለከተው እንግዲህ በተቻለ መጠን ደግሞ እነዚህ ቶሎ የምላሽ መስጠት ልምድ ባይኖርን በደንብ እስኪ ናፍቀን በደንብ እስኪ ጠብቀን ድረስ ጊዜ ብንሰጠው ብዙ በደንብ ሐሳባችን ወይም ደግሞ የምንልከነት ነገር ጓግቶ እንዲጠብቅ ጊዜ ብንሰጠው አንዳንዴ በጣም ፈጣን ቴክስት መላሾች ስንሆን ብዙ ብዙዎቻችን ብዙ ያለን ግምት ለነሱ ይወረደ ይመጣልና እንደዛ አይነት ነገር በተጻፈልን ፍጥነት ወዲያውኑ የመመለስ ልምድ ሳይሆን ጊዜ መስጠት በደንብ እንዲጣበቀን በደንብ እናንተን ያሰበ እንዲቆይ የምታደርጉበት ነገር መፍጠር ብትችሉ የሚል መረጃ አለ። ከዛ ባለፈ ግን ከሩሎቹ መካከለ ኢ የሚገልጸው ደግሞ exciting more ይላል ወይም ደግሞ exciting ይላል። እንግዲህ ምንድነው በተቻለ መጠን እሱን ደስተኛ የሚያደርግ ነገር መጠቀም መቻል አለብሽ። ምጽፊው ነገር በሙሉ በተቻለ መጠን እሱ ላይ ደስታ መፍጠር የሚችል ፈገግ ሊያደርጉት የሚችሉ ነገሮች ቢሆኑ መልካም ነው። አሰልቺ ሆኑ ደባሪ ሆኑ ቦሪንግ የሆኑ የሜሴጅ አይነቶችን ባትጠቀሙ የሚያሰላቹ የድብርትን የሚፈጥሩ አይነት ምንም ትርጉም የሌላቸው አይነት እንደመጻፍ ማለት ነውና ባይሆን ዘና የሚያደርገው ወይም ደግሞ ፈገግ ሊያደርገው ይችላል የሚለውን እንግዲህ ከቀረቤታችሁ ወይም ከፍላጎቱ አንፃር አይተሽ በተቻለ መጠን ፈገግ ሊያደርጉ የሚችለውን አይነት ቴክስት መጠቀም ብትችሉ መልካም ነው። ይሄ ለሁላችንም ነውና ይሄንን ይገልጻል ኢ የሚለው እንግዲህ ይሄንን የሚገልጽ ነው። በተጨማሪ ደግሞ የምንመለከተው ኤስ መጨረሻ ላይ የሚገልጸው ከህጎቹ መካከል እንግዲህ ስቴይ ፖዚቲቭ ነው። ምናልባትም በተቻለ መጠን የምንጽፋቸው ነገሮች በሙሉ ጤናማ ቢሆኑ መልካም ነው። ፖዚቲቭ የሆኑ ነገሮች መልካም የሆኑ ነገሮች ላይ ቢያተኩሩ መልካም ነው ለማለት ነው። ምክንያቱም እንግዲህ ስንጻጻፍ እንደነገርኳችሁ ራሳችንን የምናስገመግምበት ነው። የኛ ማንነት በተወሰነ መልኩ የሚታይበት ነው። ያያ ነገሮች ስላሉ በተቻለ መጠን ጤነኛ የሆኑ አጻጻፎችን መልካም ነገሮችን የማዘውተር ልምድ ቢኖረን በብዙዎች የመወደዱ እድል ይኖረናል ማለት ነው። ስለዚህ ቴክስት ሜሴጅ ስንጻጻፍ ሁሌም እነዚህ ነገሮች ማስተዋል መቻል አለብን። አንደኛው በተደጋጋሚ ማየት ልንጽፈው ይፈልግነው ነገር ከጻፈን በኋላ ደግሞ ማንበብ እንፈልገው ነገር ይሄ ነው ወይ ልናስተላልፍ ይፈልግነው ይሄ ነው ወይ የቋንቋ አጠቃቀማችንን በትክክል ማየት። ሌላኛው ደግሞ ምስል ከሳች ሆኑ ቃላቶችን ለመጠቀም መሞከር። ከዛ ባለፈ ደግሞ ቢያንስ የተወሰነ ጊዜ በናፍቆት እንዲጣብቁን የሚያደርጉ ነገሮችን ዘግየት ይያልን የመመለስ አይነት ልምድ ቢኖረን እሱን ደስተኛ የሚያደርጉት ወይም ፈገግ የሚያሰኙ በተጨማሪም ደግሞ ሌላኛው ፈገግ የሚያሰኙ ደስተኛ የሚያደርጉ የቴክስት አይነቶችን አሰልቺ የሆኑትን ባንጠቀም ደስተኛ የሚያደርጉ ፈገግ የሚያሰኙትን ብንጠቀምና ጤናማ የሆነ የመረጃ ልውውጥ ወይም ደግሞ ፖዚቲቭ የሆኑ ቴክስቶችን ጥሩ የሆነ መልእክት ያላቸውን ብንጠቀም ኔጌቲቭ ነገር የሌላቸው ብዙ ጊዜ ጥላቻን ወይ ደግሞ ስድብን ወይም ደግሞ መጥፎ ነገርን ያዘሉ ቃላትን ባንጠቀም መልካም ነው ለማለት ነው። ይሄንን ህግ ካከበርን በኋላ እንግዲህ በብዛት ተወዳጅ የሆኑትንም እንግዲህ ልነግራችሁ ፈልጋለሁ ማለት ነው። የመጀመሪያው የሚሆነው ስላንተ ያሰብኩ ነበር የሚሉ አይነት ቴክስቶችን መጠቀም ብትችሉ የተሻለ ወንዶች እነዚህ አይነት ነገሮችን ይወዳሉ። በተለይ ደግሞ ለምሳሌ ዘፈን ስትሰሙ ሊሆን ይችላል ወይም ደግሞ የሆነ ነገር አይታችሁ እሱን ያስታውሳችሁ እሱን እንዳስታውሳችሁ ለመግለጽ ብትሞክሩ ወንዶች በተለይ በእናንተ ላይ ያላቸው ተስፋ ይጨምራል ወይም እናንተን የመውደድ ነገራቸው ከፍ ይላል። ምክንያቱም በተለያዩ አጋጣሚዎች እነሱን እንደምታስታውሱ እንጂ በብዙ ነገሮች ሐሳባችሁ ተሰርቆ የረሳችኋቸው ወይም ከሌሎች ጋር ስታሳልፉ እነሱን ማስተዋወስ የማትችሉ አይነት እንደሆናችሁ እንዲሰማቸው አታደርጉ ማለት ነው። ስለዚህ በተለያየ አጋጣሚ ሰዎችንም አይታችሁ ዘፈኖችን ሰምታችሁ ወይ ደግሞ በጠዋት ወደ ስራ ሲሄድ የሆነ ነገር ገጥሞኝ አንተን አስታውሰኝ አይነት ነገሮችን የመጠቀም ልምድ ቢኖራችሁ እያሰብኩክ ነበር ይሄንን ሰምቼ ይሄንን አይቼ አንተን እያስታውስኩ ነበር አይነት ነገሮችን ብንጠቀም መልካም ነው ማለት ነው። ስለዚህ ከዛም ባለፈ ደግሞ ሁሌም ጠዋት ስነቃ ከንቅልፌ ስነቃ መጀመሪያ አምሮ ውስጥ የሚመጣው ያንተ ነገር ነው ወይ ያንተ ሐሳብ ነው ወይ ያንተ ድምጽ የሆነ ነገሮችን ብቻ እነዛ አይነት ነገሮችን ብትጠቀሙ ወንዶች በእናንተ ላይ ያላችሁ ተስፋ ከፍተኛ ስለሚሆን የመውደድ ነገራቸው ከፍ ያለ ይመጣል ማለት ነው። በሁለተኛ ደረጃ የተቀመጠው ደግሞ እውቅና የሚሰጡ ወይም የሚያስታውሱ አይነት እውቅና ስንል እንግዲህ ከማበረታታት ጋር የሚነሱ ናቸው። ለምሳሌ ወንዶቹ ከሰሯቸው ስራዎች ካደረጓቸው ነገሮች ተነስታችሁ የወደዳችሁት እንደሆነና ያንን ነገር ያስታውሳችሁት እንደሆነ እሱም እንዲያስታውሰው ማድረግ እነዚህ ነገሮች ከማበረታታት ጋር ከማድነቅ ጋር ስለሚያያዙ ብዙ ጊዜ ወንዶች ይወዷቸዋል ማለት ነው። ምክንያቱም ሙገሳን መበረታታትን ስለሚፈልጉ በእናንተ ላይ ያላቸው በራስ መተማመን ከፍ ስለሚል ማለት ነው። ይሄንን ነገር ስለሚፈልጉት እውቅና የሚሰጡ አይነት ነገሮችን የሚያበረታቱ አይነት ከሱ ስራዎች ከሱ ድርጊቶች ተነስታችሁ የወደዳችሁትን ነገር የምታደንቁትን ነገር መጠቀም ብትችሉ መልካም ነው ማለት ነው ስለዚህ እነዚህ ነገሮች ወንዶች ከሚወዷቸው የቴክስት አይነቶች የሚጠቀሱ ናቸው ማለት ነው ከዛ ባለፈ ደግሞ በተጨማሪ የሚወዷቸው ቴክስት አይነቶች ከተባሉት ውስጥ ከሰውየው እንግዲህ የምትወጁን የሰውነት ክፍሎች መጥቀስ ወይም ደግሞ የምትወጁን ነገር ለመግለጽ ብለሽ በዶት ዶት ማስቀመጥ ይሄ ነገርህን በጣም ነው የምወደው እንደዚህ አይነት ነገርህን በጣም ወዳለሁ ብሎ ብቻ የሆነ ነገር ለመግለጽ የሚፈልጉ አይነት ቴክስቶችን መጠቀም ብትችሉ እነዚህም ደግሞ እንደጠቀስኳቸው እንግዲህ መልካም ነገሮች ላይ ያተኮሩ ቢሆኑ መልካም ነውና የሆነ ነገሩን እንደምትወዱት የሚያሳዩ አይነት ቴክስቶችን መጠቀም ብትችሉ ሌላኛው ከሚወዷቸው የቴክስት አይነቶች የሚቀመጡ ናቸው ከዛ ባለፈ ደግሞ ፊልሞችን የሚያስታውሱ አይነት ቴክስቶችን መጠቀም በተለይ አብራችሁ ያሳለፋችሁት ወይም ደግሞ ጥሩ የፍቅር ባህሪ ያላቸው ፊልሞች እነዛን ነገሮች የሚያስታውሱ አይነት ቴክስቶችን ብታደርጉ ወንዶች በብዛት የሚወዷቸው አይነት ይባላል ምክንያቱም በትዝታ እናንተ እንዲያስታውሷቸው የሚያደርጉና ጥሩ ነገሮችን ያሳለፋችሁበትን አጋጣሚ የሚያስታውሱ ስለሆኑ እንደዛ አይነት ነገሮችን በጣም ይወዳሉ ደስተኛ እንዳረጓችሁና ያንን ነገር እንደምታስታውሱት ባሰቡ ቁጥር ከናንተ ጋር የሚያደርጓቸው ማንኛውም አይነት ግንኙነትን እንደሚፈልጉት ወይም ፍላጎታቸው ከፍ እንዲል የሚያደርግ ነው ማለት ነው ደሰብለና በዛ ዩቲዩብ ቻናል ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበር ወንዶች የሚወዷቸው ቴክስት አይነቶች በምን ዙሪያ ተኮሩ ናቸው ለሚለው በተወሰነ መልኩ እንግዲህ ለእናንተ ፍንጭ ለመስጠት ሞክሬያለሁ ብያስባለሁ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ በሌላ ቪዲዮ እንገናኛለን እስከዛው ግን መልካም ቀን ይሁንላችሁ ቻው